ሰላም እንዴት አላችሁ ተመልካቾቼ ሜላት ነኝ ዛሬም ተመልሼ በአዲስ የምግብ ስራ መጥቻለሁ ለዛሬ ደግሞ ይዤላችሁ የመጣሁትኝ ስፕሪንግ ሮል እና ማባያውን ስዊት ሳወር ሶስ ነው እንዴት ነው መስራው የሚለውን ነገር አብረን እናያለን አብራችሁኝ ነው ለስፕሪንግ ሮል መስሪያችን የሚያስፈልገን ግብአት በቅደም ተከተል ብናይ ጥቅል ጎመን እሸት ነጭ ሽንኩርት ቀይ ሽንኩርት ካሮት ቃሪያ እሸት አተር እሸት በቆሎ ጨው ቁንዶ በርበሬ ዘይት እና እንደዚህ አይነት ለመጠቅለያ የሚሆን ፊላ ነው ለስዊት ሳወር ሶሳችን መስሪያ የሚያስፈልገን ግብአት ስኳር አቼቶ ጨው ከቻፕ የተሸከሸከ በርበሬ ወይም ድልዝ በርበሬ ዝንጅብል ነጭ ሽንኩርት እና መቼም ጠብቃችሁት የማታውቁት ትልቁ ግብአታችን ቡላ ስራችን ስንጀምር እንግዲህ መጀመሪያ የምንሰራው እንዲቀዘቅዝልኝ ማለት ነው በኋላ ላይ ስዊት ሳወር ሶሴን ነው በመጀመሪያ የማደርገው ነገር ግብአቶችን አንድ ላይ እጨምራለሁ ከቡላው በስተቀር እዚህ ጋር ከቻፕ አለ ልኩን ከታች አስቀምጥላችኋለሁ የሶሱን በመቀጠል አቼቶን እጨምራለሁ ከዛ በመቀጠል ስኳሬን እጨምራለሁ ከዛ ጥቂት ጨው አረጋለሁ ከዛ የተሸከሸከ በርበሬን ወይም ድልዝ በርበሬን እጨምራለሁ ከዛ እዚህ ጋር ያዘጋጀሁት ዝንጅብል አለ እሱን አድርጌ እጨምራለሁ መጨፍጨፍ አይጠበቅብኝም እንደዚሁ እንዳለ በቃ እንደዚህ ሲሆን እንዲጨምራለሁ ከዛም እንዲሁ አንድ ነጭ ሽንኩርት እንደዚህ ከትፌ እንዲሁ ጨምራለሁ ከዛ ውሃዬን ጨምራለሁ ከዛ እሳቴን እለኩሳለሁ ከዛ እንዲንተከተክ ተዋለሁ ከዛ ልክ እንደዚህ ሲፍለቀለቅልኝ እዚህ ጋር ያዘጋጀሁት ቡላ አለኝ ተቾላለ የቡላ ዱቄት እዚህ ጋር አዘጋጅቻለሁ ቀዝቃዛ ውሃ እንደዚህ ጨምርበትና አጥሚት እንደሚሰራ ማለት ነው ጓጓላውን እንደዚህ አፍርሼ እጨምረዋለሁ ከዛ በቃ 3-4 ደቂቃ አንተከተኩት ቡላ ተቃላችሁ እንደ እህል አይደለም ብዙ አብስሉኝ አይደለም ስለዚህ በቂ ነው ማለት ነው ስዊት ሳወር ሶሴ በዚህ ተጠናቀቀ የሚቀጥለው የስፕሪንግ ሮልን ነው የምሰራው ስፕሪንግ ሮል እንግዲህ ለመስራት ሲጀምር መጀመሪያ ግብአቶችን ነው ማቁላላው ስለዚህ ለዛ ደግሞ ሽንኩርቴንና ሌሎችን ግብአቶች ከትፌ አዘጋጃለሁ ከዛ መጥበሻዬ ትንሽ ጋል ሲልልኝ ዘይቴን ጨምራለሁ ከዛ ዘይት ደግሞ እስከሚግልልኝ ሌሎችን ግብአቶችንም እንደነገርኳችሁ አዘጋጃለሁ እዚህ ጋር ካሮቴን ፈቀፍቃለሁ ከፈለጋችሁ እናንተ በምትፈልጉት አይነት ቅርጽ መክተፍ ትችላላችሁ እኔ እንደዚህ ስለሚመቸኝ ነው እንግዲህ በእንዲህ እንዳለ ዘይቴ የጋለ ይመስለኛል እንደዚህ ጨምራለሁ ብዙ ዘይት ማብዛት የለብንም በጣም ጥቂት ዘይት ነው የምናደርገው ምክንያቱም ዘይት በጣም ከበዛ እየተቀለጠለጠ ሊሾልክብን ሁሉ ይችላል ስንተቀልለው አልተቀለለልናል ማለት ነው ትንሽ የዘይት ብቻ ነገሮቹን እንዳያሩብን የሚረዳን ዘይት ብቻ የምናደርገው ደግሞም ስለሚጠበስ ያን ያህል አስፈላጊ ነው ብዬ አላስብም እዚህ ጋር ዘይት መጨመሩ ብዙ ለዚህ ካሮቴን ከሽንኩርቴ ጋር ትንሽ ጠብሳለሁ ከዛ ጎመኔንም ከትፋለሁ እኔ በቁመቱ ነው የከተፍኩትኝ እናንተ በምትፈልጉት ቅርጽ መክተፍ ትችላላችሁ ጎመናችሁን
እንደዚህ ጎመኔን ጨምራለሁ። ከዛ ጨውን ጨምራለሁ። ከዛ ቆንጆ በርበሬን ትንሽ ጨምራለሁ። እንደ ፍላጎት ነው፣ አለመጨመር ትችላላችሁ። ከዛ እዚህ ያለኝን ሸፋተር ጨምራለሁ። በቆሎን ጨምራለሁ። ከዛ እሳቱን ትንሽ ዝቅ አረግና ውስጡ ባለው ውሃ እንዲበስል ማለት ነው። ትንሽ ሌላ ውሃ ስለማልጨምር እንደዚህ እዘጋዋለሁ በእንፋሎቱ ትንሽ እንዲበስል። ከዛ እስከዛ ድረስ እኔ እዚህ ጋር እሸት ነጭ ሽንኩርቴን ደግሞ አዘጋጃለሁ። እንዲሁም ቃሪያዬን ከዛ ጨውን እንደዚህ አድርገን እንዴና ጎመኑ እንደበሰለ እናየዋለን። ትንሽ ጨው ይፈልጋል። እዛ እዚህ ጋር የከተፍኩትን ነጭ ሽንኩርትና ቃሪያ ጨምራለሁ። ጎመኑ ይበቃዋል። ካሮቱም ቆንጆ ነው ያለው። ብዙ መብሰል አይጠበቅባትም፣ ነግሬያቸዋለሁ። ሲጠበስ ገና በሙቀቱ ደግሞ ይበስላል። ስለዚህ ትንሽ ብቻ የነጭ ሽንኩርቱንና የቃሪያውን ቃና እንዲወስድልኝ አንድ የከድነውና በእንፋሎቱ በደንብ እንዲዋሃድና አብሮ እንዲብላላ አደርገዋለሁ ማለት ነው። ከዛም እሳታችንን እናጠፋለን። ምን መሰላችሁ የምናደርገው ሌላ እቃ ላይ እንገለብጠዋለን እንዲበርድልን ማለት ነው። ምክንያቱም በትኩሱ ከተቀለልንበት ፊላውን ወይም የስፕሪንግ ሮሉን ቂጣ ሊቀድብኝ ይችላል። ስለዚህ እንዲበርድ እንደዚህ እንገለብጥና እናቀሰቅሰዋለን። ከዛ የሚቀጥለው ስራ የሚሆነው እዚህ ጋር ለመጥበሻ የሚሆን ብረት ድስት አዘጋጅቻለሁ። ከዛ በኋላ ማድረገው ዘይቴን ነው የምጨምረው። ከዛም ዘይቴ እስከሚግል ድረስ እኔ እዚህ ጋር የስፕሪንግ ሮሌን አዘጋጃለሁ። እንደዚህ ዘግታችሁ ብታስቀምጡ የተሻለ ነው። ምክንያቱም በጣም ስስ ስለሆነ ወዲያውኑ ነው የሚደርቅባችሁ። እንዲያደርጋለሁ። እንደዚህ አድርገን እዚህ ጋር ደግሞ ዱቄትና ውሃ ብቻ ነው የበጠበጥኩት። ምንም ነገር የለውም። ለማጠበቂያ የሚያህል ነው። ከዛ በቃ እንደዚህ አድርጌ እንዲያዘጋጃለሁ ማለት ነው። ሌላኛው ደግሞ አጠቅላለን እንደፈለጋችሁ እናንተ መጠቅለል ትችላላችሁ። ውስጥ የምትጨምሩት ምን ያህል ነው እንግዲህ እናንተ ለምትወስኑት። ምን ያህል ስትገምጡ ምን ያህል አፋችሁ ውስጥ ማግኘት ትፈልጋላችሁ የሚለውን ነገር እንዲታደርጉና በደንብ እንዲግፍት አድርጋችሁ እንደዚህ አድርጋችሁ ደግሞ
እንደዚህ አድርጋችሁ ደግሞ ሌላኛው አጠቅላላ ነው ማለት ነው። ከዛ ዘይታችን ግሎልናል። እንዳይፈናጠርብን እንደዚህ ውጭ እናስቀምጠዋለን። ከዛም እንደዚህ እናደርገዋለን። ከዛ እንደዚህ ለትንሽ ሰከንድ ዘይቱን ካንጠፈጠፈን በኋላ ማለት ነው እንደገና ወስደን እቃችን ላይ ያዘጋጀነው እቃ ላይ እንድንገለብጣለን። ከዛ የሚቀጥለውንም እንደ ቅድሙ ሂደት ማድረግ ነው። ስፕሪንግ ሮላችን እንግዲህ በዚህ መልኩ ጠብሰን ጨርሰናል። ቀጥለን ደግሞ ለገበታ እናቀርበዋለን። የሰራነውን የቡላ ስዊት ሳወር ሶሳችንን እናወጣለን። አያችሁት እንዴት ክሬም እንደሆነ። ከዛም ስፕሪንግ ሮላችንንም እንደዚሁ እናወጣለን። ከዚህ በኋላ በቃ እናጣጥማለን ማለት ነው። አይሹት ከዚህ ከሶስ ያድርግና ነው የሚያስብለው። የመጨረሻ የሚጣፍጠው እሺ። እዚህ አሁን ስታዩት እንደዚህ ነጭ ሽንኩርት፣ ዝንጅብል እንዴት እንደዚህ መቼም በእኛ አልተለመደም እንደዚህ ፍጥጥ ብሎ አይደለም፣ ግን በጣም እንዴት ይልጋችሁ ቡላ እንዳይል በጣም ነው የሚረዳው። እኔ በታይላንድ የአስራር ዘዴ ነው የሰራሁት። በቻይና ከሰራችሁት እንደ ቻይና ከሰራችሁት ማለት ነው ዝንጅብልና ነጭ ሽንኩርት መጨመር አይጠበቅባችሁም። ነገር ግን ለቡላው ልዩ ጣዕም ነው የሚሰጠው። በጣም ቆንጆ ነው። ይሄን የምለው በጣም መሆን ያለበት ነገር ነው። በአትክልት ብቻ ስፕሪንግ ሮል ሞክሩት። ሁሉ ጊዜ ዶሮ ወይም ሌላ ነገር ስጋ ጨምረን ሳንሰራ እንደዚህ በጣም የሚጣፍጥና ቆንጆ ተስማሚ ነው። ዘይትም ደግሞ ስፕሪንግ ሮል በባህሪው ታውቃላችሁ
የበሰለ ስለሆነ ፊላው ወይም ቂጣው ስንጠብሰው ያን ያህል ምጥጥ አድርጎ እንትን የሚል አይደለም የሚያውከን አይነት ነገር አይደለም ጥብስ በላው ብሎ የሚያስብል ነገር አይደለም በተለይ ደግሞ ስዊት ሳወር ሶሱ በቡላም ሆኑ ከምንም በላይ ደስ የሚል ነገር ነው ምክንያቱም ሀገራችን ላይ አለ ነገር ግን ቻይና ሬስቶራንት ስትሄዱ ይቀርባል ነገር ግን ውድ ነው ምክንያቱ ብላችሁ ስትጠይቁ ከውጪ እቃው ስለሚጋ ነው የምትባሉት ከዛም አኳያ እንግዲህ በራሳችን ምርት በሆነ የራሳችን ሰዎች በሰሩት ያው የስራ ድልም ተከፍቶ በቡላ ሶስ መስራት መቻላችን ትልቅ ነገር ነው ብዬ ነው የማስበው እኔ ጋር አሁን መታችሁ ብትቀምሱት ምንም አታውቁትም ያው ስዊት ሳወር ሶስ መብላታችሁ ነው እንጂ ቡላ ይሁን ወይም ሌላ ነገር ይሁን ምንም የሚያስታውቅ ነገር የለም ሰርታችሁ ሞክራችሁ እሱንም እንደምትነግሩኝ እርግጠኛ ነኝ ተስፋ አደርጋለሁኝ የሆነቴን ነው የምላችሁ ቅመሱት በጣም ቆንጆ ነገር ነው በተረፈ ለቻናሌ አዲስ የሆናችሁ ቻናሌን ሰብስክራይብ ያደርጋችሁ የደወል ምልክቱን በመጫን ኦል የምትለዋን ደግሞ ነካ አድርጋችሁ ሁሌ የምሰራው ቪዲዮ ለእናንተ እንዲደርስ አድርጎ ስፕሪንግ ሮል እና ስዊት ሳወር ሶስን ከወደዳችሁ ላይክ ማድረጋችሁን አትርሱ በሌላ በቆንጆ ምግብ ስራ እስከምንገናኝ ሰላም ሁኑልኝ ባይ ባይ